ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ እኔ እግዚአብሔር ይመስገን በጣም ሰላም ነኝ ዛሬም እንደተለመደው አንድ አጭር መረጃ ይዤላችሁ ወደናንተ መጥቻለሁ ሰሞኑን ሀገራችን ኢትዮጵያ ያለችበትን ሁኔታ ሁላችንም እናቃለን ብዙ ሰዎች ስለ ሀገራችን ኢትዮጵያ የተለያዩ ሐሳቦችን እያነሱ ይገኛሉ ዛሬ ይዤላችሁ የቀረብኩት ደግሞ ወንጌላዊ ደሉ ጸጋዬ አያጅቦ ናብላው በሚል በፌስቡክ ገጹ ላይ ሀገራችን ኢትዮጵያን በተመለከተ ያሰፈረውን ሐሳብ ይሆናል አብራችሁኝ ሆኖ አያጅቦ ናብላው ለዚህ ትውልድ ባይሰራም እያለቀሰ የሚረብሽ ሕፃንን ምንም እንኳን ጅብ ካልባሰበት በስተቀር በቀን ወደ መንደር እንደማይመጣና የሚሰማው አው የሚለው ድምጽ የርሱ ሳይሆን ጀርባቸውን ሰተው የሚተውኑት ወላጆቹ መሆኑን ለመገንዘብና ለማመዛዘን ለማይችል ልጅ ለጥቂት ጊዜ ለአደብ ማስገዣነት ሲያገለግል ቆይቷል ያልገቡኝ ነገሮች አንደኛ አሁን ሀገር ያስተዳደረ ያለው ማን ነው የማናውቀው ነገር ከሌለ በቀርና መቀበልና አለመቀበል እንዳለ ሆኖ ይህንን ሀገር የሚያስተዳድረው ኢህአዲግ የሚባለው ግንባር መሆኑ በህግ በሀገር ውስጥና በውጭ መንግስታት የታወቀ ነው ከለውጡ ማግስት ጀምሮ እንድንሰማውና እንድንቀበለው የተፈለገው ግን የቀድሞ ኦህዴድ ያሁኑ ኦዴፓ እንደሆነ ይመስላል ይህንንም ጠቅላይ ሚኒስትሩም ሆኑ ሌሎች ባለስልጣኖቻቸው ሌሎችም የብሔሩ አክቲቪስቶች ባገኙት አጋጣሚ ሁሉ ቤተ መንግስት መግባታቸውን ሀገር መምራት አትችሉም ተብለው ሲተቹ ሀገር መምራት መቻላቸውን ሲነግሩን ከርመዋል እኛኮ የመሰለን ሌላ ይህ የአፍ ወለምታ ያስከተለውን መዘዝና ተቃርኖን ግን በውል ያሰቡበትና ያስተዋሉት አይመስለኝም ለዚህም ነው ጥያቄውን ያነሳሁት በየክልሉ ያሉ መንግስታትም ምላሽ ሊሰጡን ይገባል ለውጡስ የማን ነው ይህች ሀገር ሰው በሀገሩ ተከብሮ ሰባዊና ዲሞክራሲያዊ መብቱ ሳይሸራረፍ መኖር የሚያስችለው ማረጋገጫ እንዲያገኝ ምንም እንኳን የየራሳቸው ተጽዕኖ ቢኖራቸውም በእኔ መርዳት ከቀዳማዊ ኃይለ ሥላሴ ጀምሮ ብዙ ትግሎች ተካሂደዋል ውድ የሆኑ የህይወት መስዋዕትነቶችም ተከፍሎባቸዋል ብዙ የሀገር ሀብትም ወድሟል ብዙ የተማሩና ለጋ ወጣቶች ቀይ ሽብር ይፋፋም የሚል ወረቀት ደረታቸው ላይ ተለጥፎባቸው በየአደባባዩ ተደፍተዋል የመጡት ለውጦች ግን የጥቂቶችን ኪስ ከማደለብና የስልጣን እድሜያቸውን ከማራዘም የዘለለ ፋይዳ አልነበራቸውም በቅርቡ የተከሰተውን እንዳብነት ብንወስድ እንኳን ተጋኖ እንደሚወራው የኦሮሞ ህዝብ ትግል ብቻ ተደርጎ መቅረቡ የታሪክ ሽሚያ እንጂ ሌላ ሊሆን አይችልም ሊካድ የማይችለው መከራው ከአንዱ ይልቅ ሌላው ላይ ሊጠነክር መቻሉ ነው በእርግጠኝነት የመከራውን ጽዋ የተጋትነው ግን ሁላችንም ነን የነበረውን አፋኝ አገዛዝ በጽኑ የታገሉና የተቃወሙ ግለሰቦችና ቡድኖች በሀገር ውስጥና በውጭም ነበሩ አሉም በከፍተኛ የስልጣን እርከን ላይ የነበሩና ብዙዎች የሚንሰፈሰፉለትንና የታጩበትን ስልጣን ከሀገር ሳያስበልጡ ሌሎችን ያስቀደሙ የሀገር ባለውለታዎችን መስዋዕትነት ማሳነስና ራስን ብቻ ማግዘፍ ታሪክ ሊረሳው የማይችል ሸፍጥ ነው ምንድነው የተፈለገው ለውጡን እኛ መጣነው የሚለውን ትርክት ይሁን ብለን እንቀበለው ቢባል እንኳን ምን እንድናደርግ ነው የተፈለገው ነፃ ወጣናችሁ የሚለው የጨቋኝ ተጨቋኝ ድራማው እንዲቀጥል ቆዳችንን ገፈው በልካችን ጫማ ሊያሰሩ ነው ሰው ህወሓትን የተቃወመው ለምን ነበር ለክልሉ ነፃ መውጣት ያደረገውን ትግል ያላሰበውን ሀገራዊ ኃላፊነት በሰዎች ፍቃድም ሆነ በአጋጣሚዎች አምጥቶ በእጁ ሲጥልለት እንደ ናቡከደነጾር የፈለገውን እየገደለ የፈለገውን በህይወት ያኖረ አንዱን ያከበረ ሌላውን ያዋረደ ለመግዛት መከጀሉ አይደል ወይ
አሁን ያንኑ እርሱ አስቀድሞ ደርግን እንዳያጅቦ ማስፈራሪያ ሲጠቀምበት የነበረውን ዘዴ እርሱን የማግሊያና የማስፈራሪያ አድርጎ አባራውን አራግፎ ለመጠቀም መሞከርስ በየትኛው የተሻለ ምግባርና በየትኛውስ የሞራል ብቃት ነው የሚታሰበው? አስታክሱልን። ሀገራዊ ኃላፊነትን በተሸከመ የፌደራል የስልጣን እርከን ላይ ተቀምጦ ለመምረጡ ማረጋገጫ ባይገኝም የመረጠንን የክልሉን ህዝብ መብት እናከብራለን ማለት ምን የሚሉት አባዜ ነው? እንደማንኛውም ኢትዮጵያዊ ዜጋ እኩል መብት እንዲኖረው እንታገላለን ማለት ሲገባ የብቻ ተጠቃሚ የሚያደርግ በሚመስል መልኩ አጉል ተስፋ እየሰጡ ግራና ቀኙን የማያውቀውን ትውልድ የለበስከውን ልብስ እንኳን ሳይቀር የእርሱ እንደሆነ እንዲያስብና እንዲገድል እንዲያፈናቅል መንገድ እየዘጋ የዕለት ከዕለት እንቅስቃሴ እንዲስተጓጎል በመተው ህዝብን ለአደጋ ለፍርሃትና ለስጋት አጋልጦ ህዝብን ለመጠበቅ የተሰጠን የስልጣን አደራ ባላየውም ችላ ማለት ጊዜ ያለፈበት የስልጣን ማራዘሚያ ስልት ነው። እንደ ቀልድ ናብላ የተባለው ጅብ እግረ መንገዱን ሲያልፍ ሰምቶ ጠብቆ ሲሰለቸው በሩን አንኳኳሉ። ምን እንደሚፈልግ ሲጠየቅ ረሳችሁት ወይ አለ ግርግሩ። ረሳችሁት ወይ ወይም ናብላው አልመሰለም። የከፋው እውነት አሁን በተያዘው አቅጣጫ ሀገርን ለመምራት መሞከር ሀገርን ወዳልተፈለገ ጠርዝ መክፋትና ህዝብንም በገዛጁ ህግ አስከባሪ እንዲሆን ማንቀሳቀስ መሆኑ ታውቆ የእርምት ማስተካከያ መውሰድ አሁን በስልጣን ላይ ያሉ ሰዎች ሁሉ ለአፍታም ችላ ሊሉት የማይገባ ኃላፊነታቸው ነው። ይህንን አለማድረግ ደግሞ ታሪካዊ ስህተትና በፈጣሪም ሆነ በሰው ህግ የሚያስጠይቅ ወንጀል እንደሆነ ሊረዱት ይገባል። የጌታን ስም የሚጠራ ከአመጽ ይራቅ የሚል የገዘፈ እውነት የያዘ መጽሐፍ መሸከም ዘመናዊ የትግል ስልት ካልሆነ በስተቀር ከየትኛውም አዲስ ፍልስፍናና ዕውቅና በላይ ለዚች ሀገር ለወቅቱ የሚያስፈልግ የመፍትሄ ቁልፍ ነው። አሁንም በድጋሚ የህግ የበላይነት ይከበር። ወንጌላዊ ደሉ ጸጋዬ። ይህን ያነበብኩላችሁ ሙሉ ሐሳብ የወንጌላዊ ደሉ ጸጋዬ ነው። ያገኘሁትም ከራሱ የፌስቡክ ገጽ ላይ ነው። የሱን ሐሳብ ነው የሚያንጸባርቀው ማለት ነው። ከዚሁ ጋር በተያያዘ ሀገራችን ኢትዮጵያ እየሆነ ባለው ጉዳይ ሁላችንም ልንጸልይ ይገባል። ማንም ሰው ችላ ሊለው የማይገባው ጉዳይ ነው ማለት ነው። ሰሞኑን እንዳያችሁት በዚህም በኔም በዩቲዩብ ላይ እንደተለቀቀው በሰበታ ለተገደሉ ሰዎች ቤተሰብ የሚውል ገንዘብ ማሰባሰብ እየተደረገ ይገኛል ማለት ነው። በሰበታ የደረሰው አደጋ በጣም አስከፊ ነበረ። 7 ሰዎች ህይወታቸውን አጥተዋል። ለነዚህ 7 ሰዎች በኦርቶዶክስ እምነትም በፕሮቴስታንት እምነትም ያሉ ሰዎች ገንዘብ የማሰባሰብ ስራ እየተሰራ ይገኛል። ኢትዮጵያም አካውንት ተከፍቶላቸው በራሳቸው አካውንትም ማስገባት ይቻላል። እንደገና ደግሞ የጎፈንድሚ አካውንት ተከፍቶ ዛሬ በአንድ ቀን ውስጥ ወደ $8000 ተሰብስቧል። አሁንም ይህ ገቢ በቂ ባለመሆኑ ሁላችሁም የበኩላችሁን እንድታዋጡ እነዚህን ቤተሰቦች እንድትረዱ እናሳስባለን ማለት ነው። የጎፈንድሚውን ሊንክ ደግሞ ከዚህ ከቪዲዮ ዲስክሪፕሽን ስር አስቀምጥላችኋለሁ። እንደገና ደግሞ በመጀመሪያው ኮሜንት ላይም አስቀምጠዋለሁ። ያን ሊንክ በመጫን ያላችሁን የፈቀዳችሁትን በመርዳት ከነዚህ ወገኖቻችን ጎን መቆም እንዳለባችሁ ይሰማኛል። ከዚህ በተጨማሪ ደግሞ ኢትዮጵያ ላላችሁ ሰዎችና ኢትዮጵያ እነሱን ማነጋገርና መርዳት ፈልጋለሁ ለምትሉ የወንጌላዊ ኢሳያስ ባለቤት መሰረት ባላለች ስልክ ቁጥሯ 0920840165 ነው። በዚህ ማግኘት ትችላላችሁ። እንደገና ደግሞ የወንጌላዊ አሰፋ ባለቤት ኤልሳ 0921327475 ላይ በመደወል ማነጋገርና ማግኘት መርዳት ትችላላችሁ ማለት ነው። እርዳታ አይናቅም ማለቴ
በቃ በልግስና መንፈስ እነዚህን ሰዎች መለገስ ትችላላችሁ የጎፈንድሚው ግን የተከፈተው ለነዚህ ለሁለቱ ብቻ ሳይሆን በዛ ቦታ ላይ እንደዚህ አይነት ጉዳት ለደረሰባቸው ለሰባቱም ቤተሰቦች የሚውል ማለት ነው እግዚአብሔር ይባርካችሁ ቸር ሰንብቱ